የለት አጀንዳ ሽናይንሳሽ የተባለች የምትመስለው ኢትዮጵያ አሁን ደግሞ አንበጣንም ፖለቲካ አድርገዋለች መንግስት ወረርሽኙን ትኩረት ነፈገው የሚል መከራከር ያላቸው አጼ ኃይለ ሥላሴ በ 965 የተከሰተውን ረሃብ ደብቀው የውሻቸው ልደት ያከበሩበትን አጋጣሚ በ 977 ደርግ የአብዮቱን ባል ያከበረ የኢትዮጵያውያን አርሶ አደሮች የረገፉበትን ሁነት አርሶ ባለ ባለው ውግንና ብዙዎች የሚጠቅሱት ህወሀት ኢህአዴግ እንኳን 25ተኛ ዓመት ዝክሩን በባነር ሲያሽቆጠቁጥ ሚሊዮኖች ተርበው የነበረበት ጊዜ መሆኑን በማስታወስ ነው አሁን ደግሞ ሀገር 15 ሚሊዮን ዜጎቿ እጆቻቸውን ዘርግተው ባሉባት ነገ ችግሩን የከፋ ሊያደርጉ የሚችለው አንበጣ በዘመተበት ወቅት የመንግስት ሰዎች ሌላ ተግባር ላይ ተጠምደው መታየታቸው ግጥም ለሚያገናኙ በር ከፍቶላቸዋል በዛሬው ዝግጅታችን እነዚህን ታሪካዊ መዝነን የነገዋ ኢትዮጵያ የተደቀነባትን የከፋ የረሃብ አደጋ ላይ ትኩረታችንን እናደርጋለን ረሀብ ደባቂ ነገስታትና መንግስታት በሚል በኃይሉ ሚደቅሳ ተከታዩን ጽሑፍ ላክልን እንደሚከተለው ይቀርባል ፖላንዳዊው ሪቻርድ ካፑችንስኪ ጽፎት የአጼው ቤተኞች በሚል ርዕስ ስንታየው ጫና ያለው ካስተረጎመ መጽሐፍ ላይ እንዲ የሚል አስደናቂ ታሪካዊ ጽሑፍ ሰፍሯል በ965 ዓ ም ክረምት ላይ የሆነ ጆናታን ዲምቢልቤ የሚባል የቴሌቪዥን ጋዜጠኛ ከለንደን ወደ አገራችን መጣ ከዛ በፊት ወደ አገሪቱ መጥቶ ንጉሰ ነገስቱንና ስርዓታቸውን ያወደሰ ጋዜጠኛ በኋላ ላይ ትጅት ያወርዳል ብሎ እያሰበ ማንም አልነበረም ነገር ግን እንዲያ ማድረግ ምንም ከብርም ሆነ እምነት ከሌላቸው ክፉ ሰዎች የሚጠበቅ ባህሪ ነው ለማንኛውም ጋዜጠኛው በዛ ጉዞ ንጉሰ ነገስቱ እንዴት ልማት ልማትና እድገት እንደሚከታተሉ እንዲሁም ለትንንሾቹ ብልጽግና እንደሚያስቡ መዘገብ ሲገባው ወደ ሰሜኑ የአገራችን ክፍል አቀና እዛም ስሜቱ እንዲረበሽና እንዲደ ነግጥ ያደረገው ነገር እንደገጠመው ይታሰባል እንደተመለሰ ወደ አሁኑ ወደ እንግሊዝ ሄደ እርሱ ከሄደ ወር ሳይሞላ ለንደን ከሚገኘው ኤምባሲያችን ጋዜጠኛ ጆናታን ዴምቢልቢ ኢትዮጵያ የማታውቀው ረሃብ በሚል ፊልም ለንደን በሚገኝ ቴሌቪዥን ጣቢያ እንዳቀረበ ሪፖርት መጣ በፊልሙ ላይም የአመር ሀልባና ስማጥፊ ጋዜጠኛ ርካሽ ዝና ፍለጋ የሰውን ስሜት አሳስቶ በሚያስቆጣ መልኩ ሺዎች በረሃብ ሲሞቱ በአንድ በኩል በሌላ በኩል ደግሞ ግርማዊነታቸው ከባለስልጣናት ጋር ቀልጥ ያለ ድግስ ላይ ሲሳተፉ የሚያሳዩ ምስሎችን አቅርበዋል ከዛ ቀጥሎ ደግሞ በርካታ ድሃና በረሃብ አጥንታቸው የገጠጠ ሰዎች የወደቁበት መንገድ ካሳየ በኋላ እዛው ላይ አውሮፕላኖችን ሻምፓኝና ካምቫይር ከአውሮፓ ሲያስመጡ አቀናብሮ አቀረበ ይላል መጻፉ እዚ ጋር እየሞት ያሉ ሜዳ ላይ ሙሉ የተጎሳቆሉ ሰዎች እዛ ጋር ንጉሰ ነገስቱ ከብር ሳህል ላይ እያነሱ ለውሾቻቸው ስጋ ሲያበሉ እዚ ጋር ግርማ ሞገስ እዛ ጋር ጉስቁልና እዚ ጋር ሀብታምነት እዛ ጋር ተስፋ መቁረጥ እዚ ጋር ሙስና እዛ ጋር ሞት በተጨማሪም ጋዜጠኛ ዲምቢልቢ ቀደም ብሎ ረሃቡ በመቶ ምናልባትም በ መቶ ሺህ ሰዎች የሚቆጠሩትን እንደገደላቸውና ከዛ ጥፍ የሚሆኑት ደግሞ በቅርቡ በተመሳሳይ እጣ እንደሚገጥማቸው ተናገረ ከኤምባሲ የተላከው ሪፖርት እንደሚለው የረሃቡ ፊልም ከታየ በኋላ በለንደን ትልቅ ቅሌት ተከሰተ በሀገሪቱ ፓርላማ አቤቱታዎች ቀረቡ ጋዜጠኞች የከፋ ነገር እንደሆነ ማስጠንቀቂያ ወጡ ንጉሠ ነገሥቱ ተወገዙ ወዳጄ እዚህ ጋር እንደ ጋዜጠኛ ጆናታን አይነቶቹ ንጉሠ ነገሥታችንን ለአመታት ሲያወዱ ኑረው ያለምን ተገልብጠው በድንገት ወደ ማውገዝ የሚገቡ የውጭ ሚዲያዎች ኃላፊነት የጎደለው ስራ ማየት ትችላለ ለምን እንደዚህ አይነት ክህደትና ስነ የለሽነት የኤምባሲያችን ሪፖርት እንዳደረገው ከረሃብ የሚመጣ ሞት ለማየት መሬት ላይ ያለውን እውነታ ለመረዳት መንግስቶቻቸው ለልማት ብለው ለተከበሩት ግርማዊነታቸው የሰጡት ገንዘብ ከምን እንደደረሰ ለማወቅ ያመለጣቸውን መረጃ ለማግኘት ሌሎችን ለመቅደም ወይንም ልቆሎ ና በግልጽ ለመናገር በሀገራችን ጉዳይ ጣልቃ ለመግባት አውሮፕላን ሙሉ የአውሮፓ ጋዜጠኞች ወደ ኢትዮጵያ ለማምጣት ከለንደን ተነስተዋል በሁኔታው ምክንያት በቤተ መንግስት ውስጥ ቁጣና ውከት ተፈጠረ ቢሆንም የተከበሩት ግርማዊነታቸው ግን ሁሉም እንዲረጋጋና ጥንቃቄ እንዲያደርግ ምክር ሰጡ ከዛ በኋላ የሚመጣን ውሳኔ መጠባበቅ ያዝን ወዲያውኑ ያንን ደስ የማይልና አስደንጋጭ ሪፖርት በመላክ በቤተ መንግስቱ ውስጥ ከፍ ያለ እንዲከሰት ያደረገውን አምባሳደር በአስቸኳይ ወደ ሀገር ቤት እንዲጠራ በርካታ ሰዎች ወተወቱ ይሁንና የውጭ ጉዳይ ሚኒስትር መስሪያ ቤት አምባሳደሩን ወደ ሀገር ቤት መጥራት በሌሎች ሀገሮች ያሉት አምባሳደሮች ፍርሃት ስጥ ከቶ እንደዚ አይነት ሪፖርት እንዳይልኩ ሊያደርጋቸው እንደሚችልና ነገር ግን የተከበሩት ንጉሰ ነገስት ደግሞ ከተለያዩ የዓለም ክፍሎች ስለ እርሳቸው የሚባለውን ማወቅ እንደሚያስፈልጋቸው ተከራከረ ቀጥሎ ደግሞ የመናገር ተራው የዘውድ መወሰኛው ምክር ቤት አባላት ሆኖ ከአውሮፓ ጋዜጠኞችን ጭኖ እየመጣ ያለው አውሮፕላን አዙሮ ወደ መጣበት እንዲመለስ እንዲደረግና ከስም አጥፊ መንጋዎች ውስጥ አንዳቸውም ሀገራችንን እንዲረግጡ እንዳይፈቀድላቸው ጠየቁ እንዲያ ካደረግን ጋዜጠኞቹ የበለጠ ሊንጫጩና ከመቸውን በበለጠ ግርማዊነታቸውን ሊያወዙ ይችላሉና እንዴት አድርገን ነው ወደ ሀገር እንዳትገቡ ብለልን ከለክል የምንችለው ብሎ የማስታወቂያ ሚኒስትር ጥያቄ ያነሳ ከብዙ ውይይትና ክርክር በኋላ የሚከተለውን የመፍትሄ አማራጭ ለቸሩ ግርማዊነታቸው ለማቅረብ ወሰኑ ጋዜጠኞቹ ሀገር ውስጥ እንዲገቡ መፍቀድ የረሃቡን መኖር ግን መካድ ጋዜጠኞቹ ከአዲስ አበባ እንዳይወጡ ማድረግና የተሰሩትን ልማቶች አሳይቶ የሀገር ውስጥ ጋዜጠኞች የሚያነቡት አይነት ዜና ሀተታ እንዲጽፉ ማድረግ ነገር ግን ትንሽ ከቆየ በኋላ የውጭ ሀገር ጋዜጠኞች እውነተኛ ወረራ ሰለባ ጋዜጠኞቹ ከአውሮፓ ከደረሱ በኋላ ወዲያውኑ የፕሬስ ኮንፈረንስ ተካሄደ እዛ ላይም ጋዜጠኞች ለመሆኑ ህዝብን የሚጨርሰው የረሃብ መቅሰፍት አሳሳቢነቱ ምን ደረጃ ላይ ደርሷል ብለው ሲጠይቁ የማስታወቂያ ሚኒስትሩ እኔ ስለምትሉት አይነት ጉዳይ ምንም የማውቀው ነገር የለም ብለው መለሱ ወዳጅ በሀገራችን ላይ ሚኒስትሩ እንዲያ ሲሉ ከእውነታዊ ረቀ መልስ አልነበርም የሰጡት በመጀመሪያ ደረጃ በረሃብ መሞት በሀገራችን ውስጥ በብዙ መቶ ዓመታት የነበረ የየዕለቱ ተፈጥሮዊ ነገር ነው በመሆኑም ጉዳዩን ትልቅ አጀንዳ አድርጎ ማስጮ ማንም አስቦት አያውቅም እንደሚታወቀው ድርቅ ሊከሰትና መሬት ልትነጥፍ ትችላለች ከብቶች በየቦታው ሞተው ሊወድቁና ገበሬዎችም ሊራቡ ይችላሉ ይህ በተፈጥሮና በነገሮች ዘላለማዊ ህግ መሰረት ተራና የተለመደ ነገር ነው እናም ክስተቱ ዘላለማዊ ተራና የተለመደ ከሆነ እከሌና እከሌ በተባለ ጠቅላይ ግዛት እንትና የሚባል ሰው በረሃብ ሙቷል የሚል ዜና ለተከበሩት ግርማዊነታቸው በማቅረብ ለመረበሽ ድፍረቱ ያለው አንድም ባለስልጣን አልነበረም በእርግጥ ግርማዊነታቸው ራሳቸው ጠቅላይ ግዛቶቹን ይጎበኛሉ ነገር ግን ረሃብ ባለባቸው ድሃ ክልሎች ላይ የመገኘት ልማድ አልነበራቸውም ለማንኛውም በኦፊሳላዊ ጉብኝት ወቅት አንድ ሰው ምን ያክል ነገሮች ሊያይ ይችላል አንድ ሰው ከቤተ መንግስት እግሩ ወጣ እንዳለ ተቀናቃኞቹ እርሱን ማማት ከእርሱ ላይ መጥፎ ሪፖርት ማቅረብ ስለጀመሩ ሲመለስ ጠላቶቹ ከነበረበት ቦታ ገፍተው ወደ መንገድ ሊጥሉት እንደተቃረቡ ስለሚደረስበት በዛ ምክንያት ከንጉሰ ነገስቱ ውጭ ያለው ሌላውም የቤተ ሰው ቢሆን ለስራ ጉዳይ ወደ ጠቅላይ ግዞቶች ሂዶ ብዙ ጊዜ አይቆይም ነበር በመሆኑም ያልተለመደ የረህብ አይነት በሰሜኑ የሀገራችን ክፍል እንደተከሰተ እንዴት ልናውቅ እንችል ነበር ጋዜጠኞቹ ወደ ሰሜን መጓዝ እንችላለን ወይ ብለው ሲጠይቁ መንገዶቹ በሽፍቶች ስለተሞሉ የለም መሄድ አትችሉም የሚል ምላሽም ተሰጣቸው ቀደም ሲል የተጠቀሰውን ሐሳብ ለጻፊ የነገሩት ኤኤ በሚል የሚስጥር ስም የሰየማቸው አንድ ንጉሱ ከፍተኛ ሹም ናቸው ቀደም ሲል እንደተገለጸው አፀ ኃይለ ህዝብ የሚረግፍበትን ድርቅ እንዳላይ እንዳልሰማ አልፈው 80 ዓመት የልደት ባላቸው ለውሻቸው ኬክ ቆርሰው ያከብሩ ነበር በ1965 ዓ.ም በኢትዮጵያ የተከሰተው አስከፊ ድርቅ በቢቢሲው ጋዜጠኛ ጆናታን ዲምቢልቢ ሲጋለጥ አለም በሙሉ አዘነ ይህንን ረሃብ ለዓለም ህዝብ ያደረሰው የቢቢሲው ጋዜጠኛ ወደ ኢትዮጵያ እንዲመጣ ያደረጉት በወቅቱ በውጭ ሀገር ይማሩ የነበሩና ንጉሳዊ ስርዓቱን ለመታገል እያሟማቁ ያሉ ኢትዮጵያን ተማሪዎች መሆናቸውን በቅርቡ ዳኛው ማን ነው በሚል ርዕስ መጽሐፍ የጻፉት ታደለች ኃይለ ሚካኤል ተርከዋል በወቅቱ እንግሊዝ ሀገር በነበረው ቢቢሲ ውስጥ በአፍሪቃ ፕሮግራም ላይ ይሰራ ለነበረው አብዱል መጅድ ሁሴን ደብዳቤ እንደላኩለትና ጆናታን ዲምቢልቢልን በዚህ መልኩ ወደ ኢትዮጵያ እንደመጣደራ ሲዋጽፏል ብቻ ምንም ሆነ ምን ያ ጋዜጠኛ የኒን አዛውንት ንጉስ ጭካኔ ላም ለመጋለጠ ሁኖ በታሪክ የተመዘገበ ሆኗል አጼ ሀይለስላሴ ስላሴ ሆነ ከሌላው ኢትዮጵያ የደበቁት የ965 ራብ ህዝብ እንዳለቀ ፕሮፌሰር አሌክስ ደዋል ማስ ስታርቬሽን ን ሂስትሪ and future ፋሚን በሚለው መጽሐፋቸው ላይ ያስፍረውታል። በእርግጥ ንጉሱ የደበቁት ረሃቢ ብቻ አልነበርም በ950 100 ኢትዮጵያውያን በ958 ደግሞ 50 ንጹሐን በረሃብ እንደተቀጠፉ የፕሮፌሰሩ ጥናት ያሳያል በቅርቡ በሞት የተለዩን ፕሮፌሰር መስፍን ወልደማርያም ሩላር ቨርነራብሊቲ ቱ ፋሚን ኢትዮጵያ በሚለው መጽሐፋቸው ውስጥ የአዲስ አበባ ህዝብ እንኳን ምንነቱን የማያውቀው ረሃብ ትግራይ ላይ በ958 ተከስቷል በዛ ጊዜ ረሃቡን የኢትዮጵያ ህዝብ እንዳያውቁ ይፈለግ ስለነበር ለቤተ ክርስቲያን የሚውል ለመስጊድ ማደሻ ለመንገድ የሚውን ለትምህርት ቤት ማሰሪያ ብቻ ለምን እንደሆነ ለማናውቀው ጉዳይ መዋጮ እንዲዋጣ ተጠየቀ ረሃቡ በገባ በሶስተኛ ዓመቱም በ961 ላይ የአሜሪካ መንግስት 7 75 ሆነ ህል ሲረዳ 1000 ህዝብ ያክላልቆ ነበር ይላሉ ፕሮፌሰሩ የሆኖ ሆኖ ንጉሷ ላይ የውት ማልሰማውት የሚያሉት ረሃብ በጆናታን ዴምቤል አማካኝነት ለዓለም ደረሰ የተከበሩት ንጉስም በአለም ፊት ተዋረዱ የናያቆት ህዝብ መንበራቸውን ሊያነቃንቅ በያቅጣጫው ሲዘምት የረሃብን የደበቀው ወንጀላቸው ጎልቶ ይደመጥ ጀመርም አብዮቱን መጣ በእነ መንግስቱ ኃይለማርያም የሚመሩት ሻለቆች የጆናታን ዴምቤልቤልን ቪዲዮ በኢትዮጵያ ቴሌቪዥን አሳይተው ንጉሱን የበለጠ በህዝብ እንዲጠላው አደረጉና ንጉሱ ከእግዚአብሔር የተሰጠኝ ነው ከሚሉ ዝፋናቸው ላይ ገለል አደረጓቸው 44 ዓመታትን ከነገሱበት መንበራቸው ላይ ላይመለሱ ተገረሰሱ ንጉሱ የደበቁት ራ በቴሌቪዥን በማሳየት ወደ ስልጣን የመጣው የኮነሌል መንግስቱ ኃይለማርያም አገዛዝ ከባድ የተባለ ረሃብ ገጠመው ረሃቡን በመደበቅም የንጉሱን ተግባር ለመድገም ተጣጣረ በ977 ዓ ም በወሎ በትግራይ በአርጆ በባህርዳር በደብረ ታቦር በጨቦና ጉራጌ በአጠቃላይ በ121 አውራጃዎች ርሃብ ኢትዮጵያን ወረራት ጊዜው የቤቱ አስረኛ ዓመት የሚከበርበት ነበርና አዲስ አበባ ሞቅደ መቅብላለች ሁሉም ነገር የኢሰፓን መመስረት ለማወጅ የሚሆኑ ብልጭልጭ ነገሮች በመዲናዋ ማውለብለብ ይውል ጀመር እስክርቢቶና ኬክ ወረቀትና ባርኔጣ በውጭ ምንዛሪ የተገዝቶ አዲስ አበባ ገብቷል ወዳጅ የተባሉት የምስራቅ አውሮፓ ሀገራትና ሌሎች ሶሻሊስት መንግስታት የኢትዮጵያን አስረኛውን የአብዮት ልደት ለማክበር መጧል በተጠቀሱት አካባቢዎች የተዛመተው ረሃብ ግን የባሉን ድምቀት የሚያደበዝዝ ክስተት ሆነ መንግስታት ይህንን አስከፊ ረሃብ ቢያዩት ለአብዮቱም ሆነ ለቆሙበት ሪዮት አለም ጎጅ ነው ተባለ ይህንን ለመከላከልም ደርጎች ረሃብ እንደብቋል ብሎ ያወግዟቸውን ንጉሥ ታሪክ ደገሙ ራቡ እንዳይሰማ ረሀብተኞችም እንዳይታዩ አደረጉ በራብ ምክንያት ወደ አዲስ አበባ የሚተማው ህዝብ በመግቢያ በሮቹ ላይ አቁሩት ነበር የሚል መጽሐፍ የጻፉት የደርግ ባለስልጣን ገስት ተጫኔ ከሎ ከትግራይና ከሸዋ የሚመጡ ረሀብ ያሳደዳቸውን ኢትዮጵያውያን ዛሬ ኮተቤ ተብሎ በሚጠሩ አካባቢ አንቆርጫ በሚባል ቦታ እንዳሰፈሯቸው ተርከዋል ሬድቲርስ በሚል ርስ ለነባብ የበቃው የሻለቃ ዳዊት ወልደ ጊዮርጊስ መጽሐፍ ደግሞ ወደ ከተማ የሚገባውን የተቸገረ ህዝብ ብቻ ሳይሆን የከተማው መርሃብተኛ በመዲኗ ጎዳናዎች ላይ እንዳይታይ እየታደነ መታሰሩ ነው ያስታውሳሉ ሻለቃ ዳዊት በወቅቱ የደርግ ከፍተኛ ባለስልጣን ነበሩ በመጽሐፋቸው ላይ እንዲላሉ ከመርካቶ በቀን ከ30 እስከ 50 ሰው በመሞት ላይ መሆኑን ተረድተናል ኮሚሽናችን እጅግ ለተጎዱት ወገኖች በሚስጥር አደለ ለገሳስፋው በከተማው የማይፈልጉትን ሁሉ በቁጥጥር ስር እንዲውሉ ትእዛዝ ሰጠና ሴተኛ ዳሪዎች ለማኞችና በመንገድ ላይ የሚዘዋወሩት ስራጦች ተይዘው እስከ ፍጻሜ እንዲዘጋባቸው አዘዘ ከክፍለ ሀገራት የሚመጣውን መንገድ ላይ ተዘጋበት በጎጃም መንገድ አንድ ትልቅ የማጎሪያ ስፍራ ተዘጋጀ ይላሉ ሻለቃ ዳዊት የደርግ መንግስት ረሃብና ድሃን ለመደበቅ ያደረጉትን ሲያስታውሱ ኤምሬትስ ፕሮፌሰር ባህሩ ዘውዴ የኢትዮጵያ ታሪክ በ በሚለው መጽሐፋቸው ላይ መንግስት የራቡን አደጋ እንዳንዣበበ የመከላከያ እርምጃ ከመውሰድ ይልቅ በፓርቲ መሰረት ፈንጠዝያ ተውጦ ነበር በማለት ጉዳዩን ያወሳሉ በዚህ መልኩ የደርግ መንግስት ሆን ብሎ የተወው ረሃብ መቶ ሺዎችን ለህልፈት ዳረገ የፕሮፌሰር አሌክስ ድዋል ጥናት እንደሚለው በ977 ድርቅ 600 ሺ ኢትዮጵያውያን ረግፈዋል ማህበራዊ መሰረቱ አርሶ አደሩ እንደሆነ የሚነገርለት ኢህአዴግ እንኳን የአርሶ አደሩን ህይወት ለመቀየር በአንጻራዊነት የተሻለ ሞክሯል የሚል ሀሳብ ቢነሳም የኢትዮጵያ መንግስታት አመል ነውና ችግርና ረሃብ መደበቁ አልቀርም ከአምስት ዓመት በፊት ኢሌኖ ያመጠው ጉድ ረሃብ ሀገሪቱን ሲያምሳት በጠንካራ ስራ ችግሩን መቆጣጠር ችሎ የነበረው አውራው ፓርቲ 25ስተኛ ዓመት ክብረ በዓሉን ሲያከብር ግን የአዲስ አበባና የመቀለ ጎዳናዎችን በባነርና ቲሸርት በኮፍያዎችም ሲያንቆጠቁጥ ነበር ሚሊዮኖች የተራቡበት ሰሞን ነበር ያኔ የዘንድሮ መሪዎች ላይም የሀባዝ ቀጥሏል ጊዜው የትኛውም አይነት መረጃ መደበቅ የሚችሉበት እንዳልሆነ ይገባቸዋል ብቸኛ መንገዳቸው ዜጎች ተርበዋል አርሶ አደሮች ሰብላቸው ባንበጣ ተበለ ወዘተ ቢባሉም ባልሰማ ባላየ ማለፍ ነው ሰሞንኛው ክስተትም ይህንን ያሳየ ሁኗል ሚሊዮን አርሶ አደሮች ምድር ላይ ያለውን አማራጭ ሁሉ ተጠቅመው የደከሙበትና የጓጉለት ሰብላቸው ባንበጣ ሲወድም አማራጫቸው አምላካቸውን በምንላ መማጸን ሁኗል መንግስታቸው ደግሞ ልክ ከዚህ በፊት እንደነበሩት መንግስታት ሁሉ መራብና ለስደት ዋዜማ ላይ መገኘት አላሳሰበውምና የፓርክ ምረቃና ወታደራዊ ትይት ማሳየት ስራ በስቶበታል የአገር ዋርካ የሆነው የኢትዮጵያ ገበ ሬ ግን በአንበጣት ሆሮ ባዶጁን ቀርቷል መገናኛ ብዙን እንደዘገቡት በአንድ ወረዳ ሙሉ በሙሉ በሚባል ደረጃ ገበሬዎች ሰብላቸውን ለአንበጣ አስረክበዋል ይህ ያላስደነግጠው መንግስት ግን ጉዳዩን በችልታና በዝምት አልፎታል ጠቅላይ ሚኒስትር አበይ ሞት የሌለበት ሀገር የለም በሚል በሀገሪቱ ውስጥ እየታየ ያለውን ችግር ሁሉ ማዳነቅ እንደማይገባ ፓርክ ሲያስመርቁ ተናግረዋል እናም የዛሬ መሪዎች የአንበጣ ወረራ ለረሃብ ከሚዳረገው ገበሬ ይልቅ በፓርክ ጦት መዝናናት ያልቻሉት የሀብታም ልጆች የሚያሳስባቸው ሁኗል ያንበጥ አውረራም ሆነ የንጹሐን ሞትን ማድነቅም አይገባም ሲሉ ገስጸውናል ብዙ መርዶ ነጋሪ ብዙ ችግር ነጋሪ ብዙ ሞት ሰባኪዎች እንዳሉ ይታወቃል በሞት መሀል ተቀምጠው ነው የኢትዮጵያን ሞት የሚያዳንቁት እንጂ አሜሪካ ዘንድሮ የሞተው ሰው ብቻ በኮሮናም በሌላም መንገድ የሞተው ባለፉት አምስት ዓመታት ኢትዮጵያ ውስጥ አልሞተው የንጹሐንን የረሃብ ልቄት በወቅቱ የነበሩት ንጉሥና ባለሟሎቻቸው እንደ ተራ ክስተት ያዩት እንደነበር ቀደም ሲል ጠቀስ ነው የሪቻርድ መጽሐፍ አስቀምጦልናል ቃል በቃል እንዲህ ይላል በመጀመሪያ ደረጃ በረሃብ በሞት በሀገራችን ውስጥ ለብዙ መቶ ዓመታት የነበረ የየለቱ ተፈጥሯዊ ነገር ነው በመሆኑም ጉዳዩን ትልቅ አጀንዳ አድርጎ ማስጮህ ማንም አስቦት አያውቅም ይህ ተራና የተለመደ ነገር ነው ሲሉ ነበር አንድ የንጉሱ ቤተ መንግስተኛ ለጻፊ የነገሩት ዘንድሮም የአገሪቱን ችግርና ችጋር አንበጣና የሰቦት ማዳነቅ እንደማይገባ እየተነገረ ነው በፖለቲካዊ ችግርና በአንበጣ ወረራ ውስጥ ያለችው ሀገር የእርስ በስ ውስጥና በረሃቧ ዜማ ላይ ብትገኝም ማዳነቅ እንደማይገባ በጽኖት ተነግሮናል የጠቅላይ ሚኒስትሩ ቃልም ይህ ነው ሞት የሌለበት ሀገር የለም በአሜሪካ ዘንድሮ የሞተው በኢትዮጵያ ባለፉት አምስት ዓመታት አልሞተም የእኛን ሞታ አታዳንቁ እዚህ ላይ የተፈጥሮ አደጋ ነውና ምን ማድረግ ይቻላል የሚሉ ሊኖሩ ይችላሉ ነገር ግን በአንድ በኩል አስቸኳይ ኮሚቴ ተቋቁመው ወደ ስራ ለመገባቱ ጠቅላይ ሚኒስትሩን ጨምሮ አንዳቸውም ከፍተኛ ባለስልጣናት ወረር የተከሰተባቸውን አካባቢዎች ትተው አርሲና ጅማ መገኘታቸው አደጋ ሊመጣ እንደሚችል ከወራት በፊት ተነግሮ ቅድመ ዝግጅት አለመከናወኑን ማስታወስ ግን ተገቢ ይሆናል ቸር ያሰማን